እሺ ስም ማን ነው? አፍኔ ለማን? እድሜ ስንት ነው? 7 ዓመት ነው። ስንተኛ ክፍል ተማሪ ነው? አንደኛ ክፍል። አሁን 2014? እሺ የትምህርት ቤት ነው የምትማረው? ቅዱስ ዮሴፍ አዲስ አበባ። አዎ በጣም አሪፍ። ወደ ሁለተኛ ክፍል አለፍክ? አዎ። ውጤት እንዴት ነበር? ጥሩ ነበር። ስንት አገኘህ? የአመቱ አማካይ ውጤት ስንት ነው? 98። ከክፍል ስንተኛ ወጣ? አንደኛ። እሺ ከኦል ሴክሽን ስንተኛ ወጣ? አንደኛ። እስኪ ያሳየን ከክፍል አንደኛ ወጣበትን ሰርቲፊኬት እስኪ እንየው። እሺ ቅዱስ ዮሴፍ ትምህርት ቤት ብለሃል። ናትናኤል አማኑ ይላል። እሺ ውጤትን እስቲ ያዞረው። እሺ አራትን ሰሚስተር አንደኛ ያወጣ ከ42 ተማሪ በጣም አሪፍ ነው። ወደ ሁለተኛ ክፍል ተዛውሯል ይላል። እሺ ከኦል ሴክሽን አንደኛ ወጥቻለሁ ብለሃል። ሰርቲፊኬት አለ? እስኪ ያሳይ። እስቲ ኦ ሴንት ጆሴፍ ስኩል አዲስ አበባ ቶፕ ራንክድ ስቱደንት አዋርድ ዚስ ሰርቲፊኬት ኢዝ ፕሬዘንትድ ቱ ናትናኤል አማኑ ወሰን ፎር ሂዝ አውትስታንዲንግ አቺቭመንት ኢን ዘ 2021-22 አካዳሚክ ይር ሂ ስቱድ ፈርስት ኢን ግሬድ 1 ዋው ኮንግራቹሌሽንስ በጣም አሪፍ ነው። ኪፕ ኢት አፕ። አ መልካም እድል። ቻው።